بسم الله الرحمن الرحيم الحمد لله وصلى الله وسلم وبارك على نبي الله محمد بن عبد الله وعلى آله وصحبه والاه أما بعد السلام عليكم ورحمة الله وبركاته المسح على الخفين والجوربين إن شاء الله يمن نوايا ويم يم النقاقر ويم بإذن الله سلا خفنا جورب لاي ما بسم بتملكتنا ኮፍና ካልሲ ላይ ማበስን በተመለከተ ማለት ነው መስሐ ሲባል ባጭሩ ማበስ ሲሆን አልኮፌን የሚባለው ከቆዳ የተሰራ እግርን እስከ ቆርጭምጭሚ ድረስ ወይም ከዛ ከፍ ባለ ቦታ የሚሸፍን የእግር ልብስ አይነት ነው እንደ ካልሲነትም እንደ ጫማነትም ይገለገሉበት ነበር በፊት ጀውረቤን የሚባለው ደግሞ ካልሲ ነው እነዚህን ሁለት በተመለከቱ የተደነገጉ ህጎችን ሸሪዊ ህጎችን እንመለከታለን በሸሪ ደረጃ የተደነገገ ነው በቁርአን በሱናና በሰሓባዎች የጋራ እንደዚሁም የዑለማዎች አጠቃላይ ስምምነት የጸደቀ ነው ቁርአንዩ ማስረጃውን በተመለከተ አላ ስብን ወተላ ስለ ውዱእ ዝርዝር በሚናገርበት ጊዜ يوضع الدرادة من سورة الماء إذا ليس ناقر فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين وأرجلكم إلى الكعبين ولدتم قراءة تكرتان هلتم تنبؤ لصلاة ما متقوم بتجزي في تاتشهنت أبو الجاتشهنم مسكنا كرنا درس أبو ከዛ ጸጉራችሁን አብሱ እግራችሁንም እንደዚሁ እስከ ቁርጭምጭ ምድረስ ወአርጁ ላምን በፈትሐ ካነበብን እጠቡ ከሚለው ሐሳብ ጋር እያያዛል እጠቡ ነው በከስራ ከሆነ ደግሞ ወአርጁ አብሱ ከሚለው ጋር የተያያዘ ነው የሆነው ሐሳቡ ጸጉራችሁንም አብሱ እግራችሁንም አብሱ የሚለው ነው طبعا ይህ ሁለቱ የንባብ መንገድ ። <önemli> ሁለቱንም የእግርን በተመለከተ የመጡ ሸሪዓዊ ድንጋጌዎችን የሚመለከት ይሆናል እግሩ ማንም ሰው ግልጽ ከሆነ ማጠብ ነው መታጠብ ነው ያለበት ማለት ነው ነገር ግን የለበሰው ነገር ካለ ካልሲም የሚሁን እንደዚሁም ደግሞ ከለበሰ መጫሚያም እንደዚሁ ማያወልቀው ከሆነ በኋላ እዛ ላይ ያብሳል ቀድሞ በጣሃራ ካስገባው ሸርጡን እንመለከታለን እንሻ بحديث بتملكته ملكته نبي, نص... نبي صلى الله عليه وسلم بتجبار يا سايوت نغرنا سلازي امام احمد رحمه الله من الى ليس في قلبي من المس شيء من المسح شيء بخف لا ما بس بتملكته من ما إن لبيه وسط يلم الى له ارغط يترققت لما سايتنو. امام احمد دغمو دم يتواقوت امام احمد امام اهل السنه بمبالي بال يتواقوت كمذاهبو عنده مذهب بالبيت تو رحمه الله عليه وده ما بشاو شرط سن ما سن جبع ومسراتاوي يتكسو ومسرات عايو شرطه خوف لا يلا ما أم شرطه يا مجمعناو طاهر هنا ملبس على بس طاهر سن مولودون كات أنا ك كبوهالانو كالسي ويمدمو خوف ملبس على بس ينبت بتملكته حديث مغيرة لا يتزجبو يتنجرو يحديث مغيرانة وما سرجعو بخارينا مسلم بزجبو حديث لاي من إلى المغيرة بن شعبة كنبي صلى الله عليه وسلم قال من قد برن سفري يهدن كذا أدعوا أدرقوا أدعوا أدرقوا أنا ككو فأهويت لأنزع خفة هلان خفات شوني خف تنخف لمولك قم بسالكنيالا فقال من الرسول صلى الله عليه وسلم دعهما فإني أدخلتهما طاهرتين تواتشا واتولك أني يعني طهارة يلبس لبسكو عاتشا لرسول صلى الله عليه وسلم كذا بزال يعبسونه ጣረተን የሚለው ምንድነው መልክቱ በሚለው ላይ ዑለማዎች የተለያየ አስተያየት ቢሰነዝሩም እንሻላ ግልፁ ንግግር የሚመለከተው ሸሪዊው ጣሃራ ነው እሱም ማለት ነው የተሟላ ው አድርጌ ስለለበስኳቸው አሁን አትንካቸው አታውልቃቸው ብለው እዛ ላይ አበሱ ይላል ይህ እንግዲህ የመጀመሪያው ሸርጥ ሙሉ ው ካጠናቀቀ በኋላ ነው ሚለበሰው አንደኛውን ምግ ለመጀመሪያ ለብሶ ከዛ ተራ በተራ ቢለብስም ሁለቱንም ምግ አንድ ላይ ከጨረሰ በኋላ ቢለብስም ችግር የለውም ሁለተኛው ሸርጥ የመቆያ ጊዜ ያለ የተገደበ ሸሪ የገደበው በዛ ጊዜ ውስጥ ብቻ ነው መጠቀም የሚጠበቅበት መንገደኛ ካልሆነ አገር ውስጥ ቋሚ ነዋሪ ከሆነ 24 ሰዓት ነው ይፈቀድለት አንድ ቀን ከነ ለሊቱ መንገደኛ ከሆነ ደግሞ ሶስት ቀን ከነ ለሊቱ 72 ሰዓት አካባቢ ይፈቀድለታል ማለት ነው እበሳው የሚቆጠረው መቼ ነው ከተባለ ልብ በሉ እዚጋ በጥንቃቄ ማለት ያስፈልጋል ሰውየውዶ አደረገ ፉን ለበሰ ከዛ በኋላ ዑ አጠፋ ከዛ መልሶ ሲያብስ ከዛ ቀን ጀምሮ ነው 24 ሰዓት የሚሆን ሶስት ቀን ከነሌሊቶ የተባለውን ሰ ሁለት ሰዓት እንዳለ መጠበቅ የሚኖርበት ማለት ነው ወይም ደግሞ የሚቆጠረው በዚህ አይነት ሰለይት ነው መሆን ያለበት ምሳሌውም በጭሩ ግልጽ ለማድረግ በተጨባጭ ግልጽ ለማድረግ ፈጅር ላይ አድርጎ ለብሶ ሰራ ጀምረንበል كذا لا ظهرن سجد بزا وضوء سيطفى عصر سجد كذا بهلا وضوء يعني واشن تتكمه ويم سجرا وتا كذا وضوء ادركه ملسو ما بس يجمعان لمغرب ابسه امل لمغرب صلاه ابسه አሁን 24 ሰዓት የሚቆጠሩ ከየትኛው ነው ከመግሪብ ሰላት ጀምሮ እንጂ ፈጅር መጀመሪያ ከለበሰው ሰላት ወይም ኡዱ ካጠፋበት ወቅት አይደለም ኡዱን ሲያድርጉ ልክ ካበሰበት ሰዓት ከመግሪብ በፊት ባለው ወቅት ነው ለምሳሌ 11 ሰዓት ከሆነ ይህን ያደረገው 11 ሰዓት ጀምሮ እስከሚቀጥለው ቀን 11 ሰዓት ድረስ እንደዛ እያበሰ መጠቀም ይችላል ልክ ሰዓቱ ሲሞላ ከቀጥሎ ኡዱ ሲያጠፋ ምንድን ነው የሚያደርገው ወደ እግሩም ወደ ማጠብ ይሄዳል እንጂ ማበስ አይችልም ልክ እንደዚሁ ሙሳፊሩን በተመሳሳይ መልኩ አሁን በሰጠነው ምሳሌ የዛሬው መግሪብ ለምሳሌ ሰኞ ቀን መግሪብ ከሆነ ማክሰኞ ሮብ መግሪብ ላይ ነው የሚጠናቀቀው ማለት ነው የእሱ የማበስ ሂደት ከዛ በኋላ ዱ ያጠፋ ምንድ ነው የሚያደርገው መልሶ እግሩን ከታጠበ በኋላ ነው አዲስ በሳ የጀምረው እንጂ ማበስ አይችልም ሶስተኛው ሸርት ዱ የሚያጠፋ ድርጊት ሲገጥሞ ብቻ ነው ማበስ የሚች ነው ሶስተኛው ሸርጥ ይሄ ነው ቢማዕና ጀናባ ከሆነ ሴት ሀይና ኒፋስ ላይ ከሆነች መገላቸውን ሙሉ በሙሉ እንድታጠቡ የሚያስገድድ ክስተት ከገጠመ የዛን ጊዜ መስሐለል ለልፍ ወይም ካልሲ ላይ ማበስ ይቋረጣል ይቆማል በዚ አይነት መልኩ የተቋረጠ ይሆናል ይሄ እንግዲህ የማበሱን ሸርጥ በተመለከተ የሚያስፈልጉት ወሳኝ ነጥቦች ናቸው እንደዚህ ስለዚህ ኡዱ ካጠፋ ብቻ ነው በእንቅልፍ በመጸዳዳት ውሃሸንት ወይም ደግሞ አየር ከመቀመጫው ከወጣ እነዚህ በሚያጠፉ ነገሮች ብቻ ከጠፋ የዚህን ጊዜ ምን ማድረግ ይችላል ማበስ ይችላል በኩፉ ላይ ማለት ነው ነገር ግን ትጥበት የሚያስወጅብበት ክስተት ከተፈጠረ ግን አውልቆ መልሶ እግሩን ታጥቦ ትንደገና ካልሲዮን ወይም ኩፉን ለብሶ ይቀጥላል እንጂ ከዛ ውጪ አይሆንም ማለት ነው ይሄ እንግዲህ መሽሩዕያውንና ሸርጡን በተመለከተ ነው ፉን ሸርጥ በተመለከተ አንድ ብቻ ሸር ነው ጣሂር መሆን አለበት ንጹህ መሆን አለበት የሚለበሰው ፍም ይሆን ካልሲ ነጃሳ መሆን የለበትም ነጃሳ ከሆነ በሱ ላይ ሊያብስ አይችልም በዛ ላይ መስገድ ስለማይፈቀድለት ማለት ነው መስለል ፌን መቼነው የሚጠናቀቀው የሚለውን በተመለከተ ምንድን ነው ሊባል የሚችለው ውዱ የሚያጠፉ ማንኛውም ነገሮች መስሐል አልኩፌንን ያጠፋሉ ውዱ ከጠፋ መስሐ ያስፈልገዋል ማለት ነው እንደገና ማበስ መቻል አለበት በዚህ አይነት መልኩ ሁለተኛው ጊዜው ከተጠናቀቀ ጊዜው ከተጠናቀቀና ካላጠፋ አውልቆም ቢሆን እስኪጠፋ ድረስ መቀጠል ይችላል ነገር ግን የማበስ እድል የለውም አበቃ ተጠናቀቀ ማለት ነው ደግመዋለው አንድ ሰው የማበሻ ጊዜ 24 ሰዓት ከሞላ እና ካላጠፋ ካሁን በኋላ ማበስ አይችልም ግን እንዳለ ነው ውዱን እስካላጠፋ ድረስ ማለት ነው ሌላ ማስታወስ የምፈልገው ካልሲውም ቢያወልቀው ወይም ኮፎም ቢያወልቀው አይጠፋም ግን ደግሞ መስሕ ማድረግ አይችልም ደግሞ መስሕ ማድረግ አይችልም አገልግሎቱ ተቋርጧልና ማለት ነው لأ. يا ما بسون سرعة تسبت ملكته انديتنا وكتب على يا حريف مسارات علي بن أبي طالب لو كان الدين بالرأي يلال هاي ما نوت ويم دين بقل لاس تايت نرو خف متابس بس يالبت كلان يا ويقر كفل ساهون كسر نبره كسر مهن نبره بات بلو يتناقره ونككر يهي بتيت من ياسر الدال خفين متا بس يالبت كلاين دون كسر عيد تاب ما تابسيهون نو كسر مهن يالبت መታበስ ስለሆነ ነገሩን ማቅለል ስለሆነ ነገሩን ሸሪው ሊያቀለውእና ሊያገራው ስለፈለገ ከላይ ይታበሳል የአስተባበሱ ስርዓት እንዴት ነው ከተባለ ሁለት እጅን በማርጠብ እግራችንን በቀኝ እግራችንን ደግሞ እጃችን አንድ ላይ እንደዚህ ማበስ ነው እስከ ላይ ድረስ በዚህ ይነት መልኩ ይጠናቀቃል ማለት ማለትነው እንግዲህ ከሞላ ጎደል የመስ አለል ንና ካልሲ ላይ ያለው የአስተባበስ ስርአት من يمسلال يميلون بات شرويك عن ينبتنو. هذا والله تعالى أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم <applause>